وأتممت عليكم نعمتي ورضيت لكم الإسلام دينا. بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. تكبراتشو توندموش اندي تناشتشو زاري لي من سات مفلقو صلاة صلاة سيلة بين العبد والرب بار الله نابا باريا مكاكل يالي قنين يونت اتصال ويمدمو لقاء صلاة بمن عينة ملكونو من سقدو كصلاة من أهل يتتكمنو صلاة تحشن إنيان بميتاكم بالدرجانا ويمن سقدو ميلو نقر لمن مسلاتشو زاري لاي حمو غمو بستوال حساب جنكتو برتطوال سو بتنش بتلقو يكفال بتنش بتلقو انقل فيات قال سلام النسال يتلاقي مرقاقات وست مقواتي ما يشل باتشو يدت وستي قبال لازي مسل دنبر بمالف يتلاقي محرماتنا دستاقن يباتشو الله بلوم يسباتشو وسائلوشنا يتلاقي منقلوش التكمال اند مؤمن اند مسلم انيا وستاتشن سلام اندي اغين كتشقراتشن ناس عند النوطة سلام اننا مرقاقات دن قنات من بالنادر يتشالنا يميتك منهم يلون نقرنا ولما انساتي فلك وتلزيه منه الصلاة. نبي محمد صلى الله عليه وسلم حبيبنا المصطفى نبيو بحديثات شولاي ميقلس نقر الله بتاريكات شولاي يميوسى نقر الله نبيو سيچنكات شو إذا حزبه الأمر فنادى بلال يا بلال أذن فأرهنا بالصلاة إيشنات مفكرات شن نبيو مياس جنك نقر سيقت مات شو بلال نتاروتنا بلال خوي أزان أردرقنا أصرفن أزان أردرقنا أرقاقان يلوتال سيچنكاتشو نو صلاة ميقاوت زارينيا صلاة ميچنك أحشن بزوجاتشن صلاة سنسقد لموتاتنو منشكولو سجودو سيرازي ميچنكنا السلام الناتال انتنش كالزم وستاتشن يربشال مرقاقات الناتال لمن وستاتشن سنقبا راسو سنقبا صلاة لأي سنقبا موتاتنا السبن انجي صلاة مرقاقات الله قام اقنان يتاسبن سلم من قبابت ياسميت عدد لم صلاة يالو لزينو قرآن لاي بتلا يبوتاوش لاي الله صلاة سيقل سو مسجدنا عدد لم يعني السو ويمدمو صلاة ميسقدو عدد لم إنها لكبيرة إلا على الخاشعين إلى القرآن لي السوا كبارنات نزا بخشو لم يسقدو عدد سوش سكر إلان وستعجو من رقاقات أكالاتشو وستعجو لالله سكينة راسم بسط السكر انجي من رقاقات بللاتشو سوش لي صلاة سلامنات ستم سلازي صلاة قدم عندي وسنانا ساكن براتشو باتك على قديش تشتشن وستكشن كتنس على موتات يتربش عيرن لما عندي ولما استكاكل سنفلق من مهون على لبن وده صلاة مقباتنا ولك النبي صلى الله عليه وسلم دياره قلت لنا برو صلاة عندي تنو طعمون من ناقينه يعني نعير مفتر عندي كل عندي من عندي ترجعنا نسكده بجمع عمل لما بدي على لبن صلاة لا يمر رقاقاتنا النبي محمد صلى الله عليه وسلم في صحيح مسلم بتذكر ويا أبو هريرة حديث لاي حديث موسى أصدي صلاته يا صلاة يا براشون سوتاريك سيانا سوت سو يوم التو مسكير قبل تسكر النبي وتك بتوع الله سجدوا سيوطة أروا ترى رسول صلى الله عليه وسلم فرجع فإنك فلم تصلين يا لوت على سجركم تملس الناس سجد يا لوت يدو سجدة أهونم ملسوت سوستن يوم سجدة أهونم ملسوت تملك تيار ربتن كان سجدوا على كوسوي وسبورتون صرتوا تال أكلين كسك أسيون هذا الجو تال جنبيو فرجع فإنك فلم تصلين يا لوت تملس على سجركم ما لوت رسول الله صلوات الله عليه وسلم على سجركم سجد يا لوت على سجركم سجد يا لوت سوستك دي سجد يا سجدوا تمسس أي صلاتنا كذبوا حالا ما سام مرسل ملش الأستمرين يا لوتش نبي محمد صلى الله عليه وسلم صلاة لا يقوم على نفسه بجمرة كبير تكبيرة الإحرام ستارك تكبيرة الإحرام يبالو نقر والجزيز من بلد الجاشين كمان ساتقار الله قرن يوشل على الإحرام ديلوش نقرش إل متادرك الله بتشام متالك تكبيرة مالتنا الدنيا لنا بس القدوة شوان هم ناقمون روح على تيجي عندن تار لقيتا بتشاك فيت لفيت يا كمي الله عليك الله يبله من نساتنا يا سميت كذاب على قوم حتى تعدد الكتب له قوم الله رسول صلى الله عليه وسلم ركوس التادرك سنة دكتب رسول قوم درسي يا الله استمرت بزيه نسجر كذا وش صلاة على صلاة بتحك لنا وصيلة الله قال مجرنا هنا ستسجر لزين بر تعلقوا خليفة عمر بن عبد العزيز رضي الله عنه منا قرط نجر نبر قرآن يكرر بمحك الفاتحة يكرر زميل نبر بسم الله الرحمن الرحيم الحمد لله رب العالمين لنا زميل الرحمن الرحيم مالك يوم الدين لنا زميل لمن دينه دي مثل وسينوت الله بسم الله الرحمن الرحيم بل الحمد لله بل بارئ سجمر الله مرسي سات على حديث اند تنقروا قسمت الصلاة بيني وبين عبد دار النبي صلى الله عليه وسلم صلاة بيننا بمارئ بهولت ببارئ بهولت كفلقات اذا حمدني عبدي الله الحمد لله سلبارو اثنى علي عبدي انين او اقدني لله الله امسكنني لله
الرحمن الرحيم سيدي يا الله ملسي ستال إياك نعبد وإياك نستعين إياك أتشن ملسي ستالنا الله بيان دان دعاتك ملسي سلامي ست أتمتع بجواب ربي لنبر عمر بن عبد العزيز يجيت هين ملسي يا دامتك بسود ستال له إلى الله السبوت سو استسي قبع يميفت رسميت سلزي صلاتك مجمبرة بتككل لمسجدنا إهنين شقر كتنك أتلموك على صلات دي هون اللي ما درك من دنا موني ألبت صلات سنسجد مرة قاقات صلات كتلمدو رزم ብቻችንን سنسجد በተለይ ከተለመደው እንጨምርበት ካስለመድነው ነፍስያችንን ጨበጥ ያዝና አድርጋት ቆንጠጥና አድርጋትና ቶሎ ውጣ የምትለኝ ነፍስያ ይላል በላት ሰላት ላይ ልሰብር ሰላት ላይ ልታገስ 5 ደቂቃ የነበረውን 7 ደቂቃ አላርገው 7 ደቂቃ የነበረውን 10 ደቂቃ አላርገውና ረዘም አድርገን በዘይነ ስሜት ሶላት ውስጥ سجود ላይ ትንሽ ከሆነ ምን ነው ረዘም እናድርገው سجود ትልቅ ቦታ ነው ابن تيميه رحمه الله عليه مساكن اهل الدنيا خرجوا منها ولم يذوقوا ما في اهلها الا الدنيا ሰዎች ምስኪን dunia ላይ ገብተው dunia ላይ ያለችን ጣፋጭ ነገር ሳያገኙ አውጥጡ ይላሉ ምንድነው ተብለው ሲጠየቁ እቺ ጣፋጭ ነገር سجود ላይ ናት ይሉ ነበር ابن تيميه رضي الله عنه سجود ላይ ያለች ነገር ናት ያቺ ጣፋጭ ነገር ተለዙዝ ለዚህ ነው ይላሉ ابن تيميه حل تمنيت بحياتك ده بحياتك حلفو بها قال سجود ورده لا لم النسات يتمني هبت كذي أقرب ما يكون العبد عند ربي وهو ساجد بارع جيتها وقال قرب من هنبت بطا سجود لينو كذابو تهوتش اللو لزانو سيج انكن سن الربش بنا بيت هذا اللم جات بيت هذا اللم ششا بيت هذا اللم ليلة محرمات بطا هذا اللم ويت فيلم هذا اللم إنيان سلام النام الرقاقاتن مستحشنن سلام ميساتن صلاة الله قرب منا درقو قنيونت يا دمو بترقاقا منفس كنبر نبت عيير اوتوتو ودليلاو شققر ميوستن ايه صلاة حقيقة صلاة بزيحنة معنا وسقدن والوي بزوج شاكين صلاة سقدان لن صلاة اتشنقن ينيا من رقاقا ينيا صلاة ما قنيا ينيا مديهو معرفيانا ويس من ربشا متشا قريا متشا نكا هم الخروج نو سنقبا موتعتنا السبن الناجن كتنزن نجم من سقدو بزينة منفس على لمن سقدونا بزي سميت صلاتات جنن بن سقدو كبزو شقرو جاكين كبزو جنكتو جاكين نقلا قلالا ذاري جنكتو بستوال حسابو برتطوال كلهم صوب يبوتاو بتنش بتلقو يجنكال كزي جنكت بمن النوطا مفتيهو صلاة نو عند مؤمن صلاة بزونا قراتشن يستكاكلال صلاة بزونا قراتشن لوطال صلاة لن يامارا في هونال لذين النبي صلى الله عليه وسلم بحديثات شولاي صلوا كما رأيتمون يصلي نالوت اني سسجد اندايحشو ينسجدو يعني اني سسجد اندايحشو ينسجدو يعلى ان انت نجاوت اتشوهال ينبيون صلاة قدي لا تسألوا اني ان طغلهن وحسنهن الناتاتشن عشان دالوت سنرزمتاتشونا سلوبتاتشو اتأيقو انجلو نبر باندراك اصلاة رسول عمين بتشاتشون سسجدو سدسجو سورة البقرة جمرو سورة النساء يهدو ينبر بالتاريك التاوكال سنتو تشاتشنن عند جزء قرآن كرتن صلاة بطمعني النابة ترقى قام انفس وستأتشن سلام عقينتم من سقدي اللنو بزوجتشن مروتن مشكولن موتعتن يتسبنو صلاة لي منكمو صلاة تشن صلاة لي هنا الكالم إنيانم سلام النام الرقاقات السطنم بنيان نابة الله مكاكلم سيلا مهونو مقنا إنيا هنو مهونو كرتو مرارايك أهنو لبزوجتن قطو تشن نجا موتع زاري توت أخراون توت روقنا قر زه دنيا لي بمنتش أنك باتشو قداوش ناس على موتعت صلاتن بتككلن نسجدو صلاتاتشنن الله غير مقرب يادرغن نسجدو سلام ماغنيا يوست مرغاغ يادرغن نسجدو ميل ملكت ما يزارو ملكتي صلاتاتشنن اسامرات لبزو نغروتشاتشن قلفناتنا وبالله التوفيق والسلام عليكم ورحمه الله وبركاته بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم يتكبراتشو وندمهتوش ناتباتوش ديثناتشو زاري لاي لالي سالاتشو مفلقة من البات جمعا بتملكتنا جمعا سانسا جمعا قدي الله سبحانه وتعالى كجزي كزين ككانات كأنن كبوتا بوتان كور ورن كتبتلاي نقروش مرتعل እንግዲህ ከሳምንቱ ትልቁ ቀን የሙስሊሞች ዒድ ተብሎ የሚታወቀው ዕለተ ጁማዓ ነው። የጁማዓችን ትልቁ ቦታ አለው። ነብዩ ሰለላሁ ዐለይሂ ወሰለም ጁማዓ አባታችን አደም የተፈጠሩበት ጀነት የገቡበት ከጀነት የወጡበት ቂያማት ቆም ጁማዓ ቀን እንጂ ቢሆን ብለው ረሱል አሚን ሰለላሁ ዐለይሂ ወሰለም። እኔ ጁማዓን ሰለሳ እንደ ቀን ጁማዓ አላስተውሳችሁ አይደለም ጁማዓን ማንሳት የፈለኩት። በልምድ ወይንም ደግሞ እንደ ሐዲስ መነሻ ሆኖ ጁማዓ ቀን ሱረቱ ከህፍ ይቀራል። سورة الكهف قرالنا يا سورة الكهف مقرات على ما بجمعة كان مندنو من سلاس فلقنو السلاينو مالاتن يا بزوغزي بجاتشين يالوتن نغروش متاكن بالا مچالاتشن مناتاشو بتان بزو نغروش چالو
በእጃችን ያሉትን ነገሮች በአግባብ ስንጠቀማቸው ደግሞ ራሳችንን ለተሻለ ነገር ማድረስ የምንችልበትና አላህ ጋር ባለንም ቀረቤታ ለዲኑም በመናበረከተው መልካም ተግባር እንዲሁም ደግሞ ነገጧት የተሻለ ደረጃ ደርሰን ኡማው ወደፊት ማራመድ የምንችልባቸውን ስራ ለመስራት ሱረቱል ካፍ እንደ ልምድ ጁማዓ ቀን በሙስሊሙ ዓለምና ዓለም እስላም ላይ የውመል ዑጥላ ነው የረፍት ዕለት ነው የረፍት ቀን ነው የሚቀራው ጁማዓ ቀን በረፍት ቀን ሱረቱል ካፍ ሱረቱል ካፍ የሚያወራው ስለ እንቅስቃሴ ነው ሱረቱል ካፍ ከመነሻው ጀምሮ ስለ ለውጥ ስለ ሂደት ነው የሚያወራው አላህ ሱብሃነሁ ወተዓላ አስሃበል ካህፍ ሚላቸውን ወጣቶች ታሪካን አሳና ፈኡ ኢለል ካህፍ ይላቸዋል ወደ ካህፉ ወደ ዋሻው እንዲጠጉ ከጥጉያን ከዙልም የእምነት ነጻነትን ፍለጋ ሐቃቸውን ለማስከበር ሲሉ አቅም ስላጡ እንዲሸሹና ዋሻው ውስጥ እንዲገቡ ጥሪ ያደርጋል ምን አርጉ ነው አላህ አለው ተንቀሳቀሱ ፈኡ ኢለል ካህፍ ينشر لكم ربكم من رحمته ويهيئ لكم من امركم مرفقا ከሱ የሆነውን እዝነት አላህ ይሰጣችኋል እንቅስቃሴ ያድርጉ ይገልጽላችኋል ለዛ ነው እነዚህ ወጣቶች በታሪክ ላይ እንደሚታወቀው እንግዲህ ለጌታቸው በከፈሉት ማንነት قاموا سلكون የህይወት ህግ ተለውጦ 310 ዓመት ተኝተው አላህ ያወርጎ የቀሰቀሳቸው ሰዎች ናቸው ይሄ አንድ ማሳያ ነው ሁለተኛ ደረጃ የነብዩላህ ኢብራሂም ታሪክን እዛው ውስጥ እናገኛለን የነብዩላህ ሙሳና ሰይድና ኸድር አለይሂ ሰላም ታሪክ እናገኛለን اصحاب الجنان ታሪክ እናገኛለን አኒ የዙል ቀርነይን ታሪክ እናገኛለን اصحاب የነብዩላህ ሙሳ አለይሂ ሰላም ታሪክ ላይ ስንመለከት ሙሳ ከኸድር ጋር የነበራቸው ግንኙነት እንመለከታለን አላህ ዕውቀትን ለመፈለግ ሰዎች ምን ያክል መጓዝ እንዳለባቸው ነብይ ናቸው አዋቂ ናቸው ከጌታቸው እዝነት ምህረት የተለገሱትን ታላቅ ነብይ ወይም ታላቅ አዋቂ ሰው ካንተ በላይ አዋቂ አለ ብለው ሁልጊዜ ሰዎች በእውቀት በራሳቸው እንዳይመኩ ሌሎችን መፈለግ እንዲችሉ ለማሳየት አላህ ሱብሃነሁ ወተዓላ በሰይድና ሙሳ አለይሂ ሰላም ታሪክ ውስጥ ያሳየውን ነገር አለ ምንድነው ያላቸው ሙሳ አለይሂ ሰላምን ተንቀሳቀስ ነው ያላቸው ሂድ ነው ያላቸው ሄደዋል አፋብል ጀነም ታሪክ ላይ የያትክልቱ ቦታዎች ባለቤትን ታሪክ ላይ ያነሳልናል እንዲሁም ደግሞ የዙል ቀርነይን ታሪክ ስትመለከቱት በአንድ ማህበረሰብ ውስጥ የመጣን ጥፋት አደጋ ችግር ለመከላከል ዙል ቀርነይን የተባለው ሷሊህ ሰው ያንን ችግር ለመከላከል ያደረገውን ጉዞና የተነሳውን ይዞ አቋም ነው ግን ብቻውን አይደለም ሰዎች እሱ ችግሩን እንዲጋፋላቸው ሲጠይቁት ፈአኢኑኒ ቢቁዋና ያላቸው እናንተ በእጃችሁ አግዙኝ ከኔ ጋር ቁሙ ከእናንተ መፈልገው ነገር አለ የድርሻችሁን ተወጡ ኃላፊነታችሁ ላይ ተገኙ ይሄንን አድርጉልኝ እኔም የምችለውን አድርጋለሁ ውጤቱንም በጋራ እንጎናጸፋለን እዚህ ታሪክ ውስጥ የምናያቸው ነገሮች አሉ እንቅስቃሴ ይሄን እንቅስቃሴ ቀደም እንዳልኩት እንደ ሙስሊሙ ዓለም ላይ የውመል ዑጥላ በረፍት ቀናቸው ሙስሊሞች ተቀምጠው ስለ እንቅስቃሴ ነው የሚቀሩት አላህ ምን ይያለን መሰላችሁ ዛሬ ጁማዓ በረፍት ቀናችን ተቀምጠን ለሳምንቱ ስንቅ እንድንይዝ ነው እንቅስቃሴ ለውጥ ሂደት በህይወታችን ውስጥ ይሄ የማይቆም እያንዳንዱ ሰከንድ ደቂቃ በኔ ባንተ ባንቺ ማንነት ውስጥ ትልቁ ዋጋላችሁ ትልቁ ባሉ አላችሁ እስትንፋሳችን ይዛ የምትወጣው ነገር ነገ ጧት አላህ ፊት ሂሳብ ላይ ትቀርባለች ያቺ ምን ይዛ ወጣች ለዚህ ነው ኢብኑ ዑሰይሚን ረህመቱላህ ዐለይሂ የሚናገሩት ነገር አላችሁ ነፍስ እንኳን የሰው ልጅ የውመል ቂያማ ይጸጸታል ይላሉ በተነፈሳት ትንፋሽ ምን አለ خير አውጥቼባት ያላህ መልካም ነገር ተናግሬባት ወይ ዚክር አድርጌባት በነበር ወይ ደግሞ ባላወጣኋት ብሎ ይላል በምትወጣው ያንዳንዱ ደቂቃና ሰኮንድ ምናወጣት ለሐዛ ምናወጣቸው ነገሮች አላህ ፊት ምን ተሰባቸው ዋጋ ምናገኝባቸው ወይ ደግሞ ዋጋ ምናጣባቸው ይሆናሉ ከዚህ አንፃር ነው ደን ለውጥ እንቅስቃሴ ሂደት በያንዳንዱ አቀን በያንዳንዱ ጉዞ ውስጥ በእኛ ውስጥ መኖር የሚገባው የለውጥ እንቅስቃሴ ትልቅ ዋጋ አለው ይሄን ለማሳየት ነው ቁርአኑ በረፍት ቀናችን ስለ እንቅስቃሴ ሙእሚን በሐያቱ ላይ استقرار ወይም ደግሞ የተረጋጋ ማንነት የለውም ሙእሚን ማረፊያው ጀነት ነው ለዚህ ነው ኢማም አህመድ ኢብኑ ሐንበል ረህመቱላህ ዐለይ متى يجد الراحه الانسان የሰው ልጅ መቼ ነው ረፍት የሚያገኘው ተብለው ሲጠየቁ እንደማ يدخل رجله اليمنى في الجنه ጀነት ላይ እግሩ ሲያርፋሉ ከዛ በፊት ረፍት የለም ሙእሚን ከዛ በፊት መረጋጋት የለም ከዛ በፊት ጥሚናንና ወይም ደግሞ ነገሮችን ሰላም ሆኖ መኖር የለም ሱረቱል ካፍ በዚህ ስሜት ከቀራን ሁለተኛ አጭር የመጨረሻ መቋጫ እንድትሆን ሱረቱል ካፍ ላይ የምናያቸው ታሪኮች አሉ ወጣቶች ለሐቅ ፍለጋ ሲሉ የተሰጣቸውን ክብር ተመልከቱ ሰዎች በስልጣናቸው ተመልክተው በጉልበታቸው ተማምነው ልጆች ላይ ያደረሱት የነበረውን አደጋ ለነዛ ወጣቶች ያለውን ውለታ እንመለከታለን በሁለተኛ ደረጃ የፈለግነውን አዋቂ ብንሆን በያዝነው ነገር መመካት ሁልጊዜ የበታችነትን በራስ አናንያ ስሜት የራስነት የኔነት ባህሪ ዋጋ ያስከፍላል ሰይድና ሙሳ አለይሂ ሰላም በዘመኑ እሳቸው አዋቂ ናቸው ግን አዋቂ ነኝ ብቻ ነኝ ብለው በመመለሳቸው አላህ አዋቂ እንዳልሆን ካለና ቅጣቱን ባህር ግባ መሬት ውረድ እያለ ውጣ ውረድ ውስጥ ከተታቸው ፈተናው መጣ ሌሎችም ታሪኮች ላይ የምንመለከታቸው እኛን ማስተማሪያ ሰው በገንዘቡ ሰው በእውቀቱ ሰው በማንነቱ ብቻውን ከተመካ ምን ይሆናል ይጠፋል ስለዚህ ከዛ በተቃራኒ ሁልጊዜ አላህ አለ ሁልጊዜ አላህን ይዘን
እንቅስቃሴዎች ማድረግና ግዴታችንን መወጣት የኛ ኃላፊነት እንደሆነ ልናስብ ይገባል። መጪው ጁማአችንን መልካም አላህ ያድርግልን ጁማአን በትክክል እንጠቀምበት ላለሁ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم ذاري لي من ساتي مفلقة ورست إن الفرج بعد الشدة قلت زي مفتهي كتقرب حلال إن مع العسر يسر الله سبحانه وتعالى تقر كمفتهي وست مفتهي كتقر وست أرغوتال إن مع العسر يسر مع العسر يسر نالو ይስሩ ያለው ፈረጃው ያለው መፍትሄው ያለው ከችግሩ ጋር ነው ወይም ደግሞ ችግሩ ውስጥ ነው ያለው። የሰው ልጅ በህይወት የሚያጣቸው የሚደርሱበት ፈተናዎች መከራዎች ችግሮች ሲመጡ ሁልጊዜ እንደ ሙእሚን በእኛ ህይወት ውስጥና በእኛ ልብ ውስጥ መኖር ያለበት ምንድነው? አመል ተስፋ በአላህ መመካት አላህ በእኛ ላይ የሚደርሱትን ፈተናዎች አላህ በእኛ ላይ የሚደርሱትን ችግሮች አንዳንዴ አላህ እኛን ፈተና ሲያመጣብን እክትባር ነው ፈተና ሲያመጣብን ቁጣት ብቻ አይደለም አንዳንዴ ፈተና ማለት የኛን ኢማን የኛን ጥንካሬ መለኪያ ነው። አላህ ለዚህ ነው ኢማም ሐሰን አልበስሪ رحمه الله عليه ወለነብሎነኩም ቢሸይ የሚለውን የቁርአን አያት ሲቀሩ ነብሎነኩም ቢሸይ በነገራቶች እንፈትናችኋለን እንሞክራችኋለን ሲል በጣም ያለክሱ ነበር። ያ ረቢ እንበለውተና ፈضحተና ጌታችን ሆይ አንተ ከመከርከንና ከፈተንከንኮ ተጋለጥን አይባችን ወጣ። የሰው ልጅ የፈለገ አማኝ ቢሆን የፈለገ ትልቅ ቢሆን ውስጡ ላይ ሁልጊዜ ያለ ስሜት አለ። እንደ ሰውነት የሚወጣው እንደ ሰውነት የሚያመልጠው እንደ ሰውነት የሚሳሳተው በጣም ብዙ ነገሮች አሉ። ፈጣህ አለው ሊጋለጥበት የሚችልበት ነገር አለ። አላህ ሱብሃነሁ ወተዓላ ሱትርን ይወዳል ሱትር ያደርጋል። ከፈረጅ ከችግር በኋላ መፍትሄ አለ። በየነቢያቶችን ታሪክ ማየት ለዚህ በቂ ነው። እነ ዩኑስ ኢብኑ መታ አለይሂ ሰላም እንግዲህ በሁት ውስጥ አላህ በቁርአን ላይ እንዳወሳው ታሪክ በሶስት ጨለማ ውስጥ አልፈዋል አይደል? በአሳ ነባሪ ሆድ ውስጥ ገብተው የባህሩ ጨለማ የሌሊቱ ጨለማ ሶስት ድቅድቅ ጨለማን አላህ ፈረጃና መጣ አላህ መፍትሄና መጣ አላህ ነገራቶችን ለወጠ። የሁኔታዎችን አስተካካይ የሆነው ጌታ በእጁ የሆነው ጌታ ሁሉን መለወጥ የሚችለው ጌታ ለወጠ። ይሄ ስሜት እኛ ጋር እንዲኖር የሚፈልግ ነገር አለ። ሁልጊዜ በሐያታችን ላይ አላህ እኛን ሊያይን የማናችን ጥንካሬ ሊመለከት እክትባር ያመጣል ፈተና ያመጣል። ለዚህ ነው ነብዩላህ አዩብ አለይሂ ሰላም አላህ ስራቸውን ወደደላቸውና እንግዲህ አላህ የነብዩላህ አዩብን ጥንካሬ ተመልክቶ ወይም ደግሞ ያላቸውን ያቋም ጽናትና በፈተና ላይ ያላቸውን ታጋሽነት ተመልክቶ ለነብዩላህ አዩብ የክብር መገነጫ በሆነ ጥሪ ተጠራቸው። ነብዩላህ አዩብ አለይሂ ሰላም ከፍራ 8 አመት በላይ ነው በበሽታ ያሳለፉት ወይም 18 አመት የሚጠጋ ጊዜ ነው በበሽታ ያሳለፉት። በሽታቸው ደግሞ እንዲህ የሚባል በሽታ አልነበረም። ምናልባት ሰው እስኪሸሽ ዘመድ እስኪርቅ ቤተሰብ እስኪጠፋ ረዳት ካጠገባቸው እስኪያጡ ድረስ አንድ ሚስታቸው ብቻ ራሷን ለሳቸው ፊዳ አድርጋ የምጣባቸውን ፈተና ለተቋቋም አጠገባቸው የቆመች አንዲት ሚስታቸው ሷሊህ ሴት ብቻ ነበረች። ያቺ ሴት ራሷን አሳልፋ ሰጣ ሰው ቤት ተቀጠራ ሰርታ የነብዩላህ አዩብ አለይሂ ሰላም የህይወቱን መስመር ለማስተካከልና ፈተናቸውን ለመጋራት ዋጋ የከፈለች ሴት ናት። አخر ላይ ግን ነገሩ ከሷም ማቅም በላይ ሆነ። ሰዎች የነብዩላህ አዩብ ንስተሳቸው ጋር ለማቆየት ፍቃደኞች አይደሉ። በሽታው ሊተላለፍ የሚችል በሽታው ያደገ የሚመጣ ሊሆን ስለሚችል እኛ ጋር መስራት አትችልም ማለት። ያን ጊዜ ነበር የነብዩላህ አዩብ ንስት የመጨረሻ መድረግ የምትችለውን አድርጋ ከዚህ በኋላ ከኔ አቅም በላይ ነውና ጌታህ ለምን አለቻቸው። ነብዩላህ አዩብ አለይሂ ሰላም ምን ነበር ያሉት? አላህ ስራቸው እንደላቸውና ኢኒ ኢስተሂ ሚን ረቢ ጌታዬን አፍራዋለሁ። ጌታዬን ለምን አፍራዋለሁ አሉ። አላህ ስብሐነሁ ወተዓላ ከ80 አመት በላይ እኔን በጤንነት አኑሮኝ እቺን 18 አመት በበሽታ አኑሮኝ እንደው እሱ በጤንነትና በበሽታ ያወርኩት ጊዜ እኩል ሳይሆን አላህ መለመን ፈራሁ አፈርኩ አሉ ረዲየላሁ ዐንሁ። አስቡት ይኸዋ ያንድ ቀን እዳ ያንድ ቀን ችግር ያንድ ቀን ፈተና በእኛ ህይወት ውስጥ ምን ያህል ከባድ እንደሆነ መቋቋም አቅተን ብዙ ነገር ውስጥ እንደምንገባ አንዳንዱ ኩፍር ይገባል አንዳንዱ መንገድ ይጥሳል አንዳንዱ አላህን የሚያስቆጣ ተግባር ይፈጽማል አንዳንዳችን በሃያታችን ላይ ሁሉ ሙጥንቅጥ ነው። ለዚህም ያው መቼም የሰው ልጅ ባህሪ ሆኖ ان الانسان خلق هلوا اذا مسه الشر جزوعا واذا مسه الخير منوعا الى القران የሰው ልጅ ውጥንቅጥ ሆኖ ተፈጠረ ይላል አላህ። መልካም ሲገጥመው ድንበር ያለፈ ደስታ ውስጥ ይገባል። ትንሽ ጉዳት ሲገጥመውና ደግሞ የሆነ መጥፎ ነገር
ሲያጋጥሙ ስብርብር ብሎ ራሱን ያጣል። ይሄ ኢላል ሙሰሊን ይላችኋል አላህ። እነዛ ትክክለኛ አማኝ ሆኖ ሶላት በእነሱና በአላህ መካከል የማዕረፊያ በር ይሆንላቸው ሰዎች ሲቀሩ ይሄንን ማሳያ አላህ Subhanahu Wa Ta'ala ያሳያል። ኢዘን ሽዳው ካለ መፍትሄ አለ። ሁልጊዜ ጨለማ ካለ ብርሃን አለ። መፍትሄ ይመጣል። ነብዩላህ አዩብ ግን 18 ዓመት ተሰቃይተው አላህን አፈርኩት በጤናና የኖርኩትና በበሽታ የኖርኩት ግዜ ሳይመሳሰል ነው ያሉት። በጨረሻ ላይ ግን ነገሩ ሲከፋ ወደ አላህ ጥሪ ያደረጉ የጠሩትም ጥሪ ግልጽና ማያሻማቃል ነው የተናገሩት። አላህን ሲለምኑት እንደኛ ሸክዋ ክስ አይደለም ያቀረቡት። ያ ረቢ እኒ መሰኔ ዱር ወአንተ አርሐሙ ራሂሚን ወይም በሌላ አያት ላይ እኒ መሰኔ ሸይጣን ወአንተ አርሐሙ ራሂሚን ጌታዬ እኔ ትንሽ መጥፎ ነገር ገጥሞኛል ወይም ደግሞ ሸይጣን አግኝቶኛል አላህንስ አድነኝ ነው አሽረኝ ነው ወይስ ይሄን አርግልኝ ነው አይደለም ያሉት። ወአንተ አርሐሙ ራሂሚን እዝነትህ ሰፊ የሆነ ጌታ ምህረትህ እዝነትህ በጣም ስፋትና ወደር የሌለው ጌታ እዝነትህን ምህረትህን ለኔ ልቀቅልኝ አሉ። አድነኝ ምናምን አይደለም ማድረግ ያለብህ አንተ አታውቃለህ። አላህ መድኃኒት ከውጭ አላመጣላቸው ዶክተር አይደለም የጠራላቸው እርኩድ ብርጅ ልክ ነው ያላቸው። በግርህ መታው መሬቱን ከስር የሚወጣው ውሃ ያንተ መድኃኒት ነው ብሎ አላቸው። ያ ለ18 ዓመት የተሰቃየ ማንነቱ የተለወጠ ነቢይ በዛቸው በታጠቡበት ውሃ ሽፋኡ መጣ። የጠፋው ተተካ። ያጡትን ተካሳ አላህ Subhanahu Wa Ta'ala 14 ልጅ ወስዶባቸው ነበር 28 ልጅ አርጎ ሰጣቸው። የጠፋውን ሀብታቸውን እጥፍ አርጎ ተካላቸው። فوجدناه صابرا نعم العبد فهو أواب አላቸው። ታጋሽ ሆነ ነብይ ሆኖ አገኘነው። ምንኛ ማረ ምንኛ የተዋበና ተመላሽ ሆነ ነብይ ነው ይላቸዋል አላህ Subhanahu Wa Ta'ala። ለጌታቸው ባላቸው ታዛዥነት ከችግሮች በኋላ መፍትሄ እንዳላ ምነው አላህን በመያዛቸው አላህ Subhanahu Wa Ta'ala እጥፍ ድርብ አድርጎ ተከላቸው። ህይወታችን ላይ የሚደርሱት ችግሮች ሁሉ ለውጥ ይመጣባቸዋል። ትናንት ተከፍተናል፣ ትናንት ፈተና ደርሶብናል፣ ትናንት ተገፍተናል፣ ትናንት ችግር ገጥሞናል። ነገር ግን ነገ ፈረጅ አለ። አልፈረጁ ቢየዲላህ ፈረጁ ባላህ እጅ ነው ያለው። ካላህ ጋር ያለን ግንኙነት እናሳምር ነው የምንለው። ብዙ ችግሮች በህይወታችን ላይ ሊመጡ ይችላሉ። ሰብር እናድርግ። አላህ ከስሞቹ አንዱ ሰቡር ነው። ሰቡርነቱ ምን ማለት ነው? የአላህ ሰቡርነት ሰቡር ማለት ታጋሽነቱ ወላሁ ገፉሩን ረሂም ነው። ገፉሩ ወዱድ ነው። ገፉር ብሎ አልቶም አለ መሐሪ ብቻ አይደለም ወዱድ። ከምህረቱ ጋር ውዴት አለ። አላህ ለቅጣት ባጠፋነው ቅጣት የማይቸኩል ጌታ ስለሆነ በእኛ ጥፋት የሚመጣው ዒቃብ ሩቅ ነው። እኛ ግን ለመመለስ ዝግጁ እንሁን። አላህን ለመቅረብና ከሱ ምህረትን ለመፈለግ ቅርብ እንሁን። አላህ ምህረቱ ሰፊ ነው፣ እዝነቱ ብርቱ ነው። የእሱ እዝነት ሁሉን የሚያማክልና የሚሞላ ነውና አላህ ሱብሃነሁ ወተዓላ ችግሮቻችንን መፍትሄ ያጣነውን የሚተካበት ጊዜ ሩቅ ስላልሆነ ወደ እሱ እንመለስ ነው የምለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። بسم الله الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. ዛሬ እንግዲህ በልጆች መሐከል አንዱ ልጅ ሲቀር ስድስቱ ዚያሉ ከትልቁ መሐመድ አልፋቲህ ሁለተኛው ሙዕተሲም ቢላህ ሶስተኛው አልእልቲቱ ብቸኛው አርመሳ ዛ ማሂር አለ ዛ አሙቲ አማር ተውፊቂ። እነዚህ ልጆች እንግዲህ ያው አላህ Subhanahu Wa Ta'ala ልጆችን የአይን ማረፊያ ይላቸዋል፣ ዚነተል ሐያት ዱንያ ይላቸዋል፣ የምድር ጌጦች ይላቸዋል። የዱንያ ህይወት ጌጦች ናቸው። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም እንግዲህ በሐዲስ ላይ በተለያየ መልኩ ለልጆቻችን ሊኖረን የሚገባው ልጆቻችንን ልንሰጣቸው የሚገባው ነገር እንዳለ ልጆች ወላጆቻቸው ላይ ያላቸው ሐቅ ሰፊ እንደሆነ ወላጆች በልጆቻቸው ላይ ያላቸው ሐቅ ብዙ እንደሆነ ሁሉ ልጆቻችንም እኛ ላይ ብዙ ሐቅ አላቸው። ከዛም አልፎ ልጆቻችን ብዙ ጊዜ ወይ ለአኸራችን ለኛ ጠቃሚ ናቸው ወይ ደግሞ አኸራችን ማጥፊያ ናቸው። አላህ Subhanahu Wa Ta'ala የዱንያ ጌጥ እንዳደረጋቸው ሁሉ ኢነማ አምዋሉኩም ወአውላዱኩም ፊትነቱ ለኩም ይላል። ልጆቻችሁና ገንዘቦቻችሁ የእናንተ ፈተናዎች ናቸው ይላል። የልጆች ፈተና ከባድ ነው። ዛሬ ብዙዎቻችን መንገድ የምንስተው ከአላህ ትእዛዝ የምንወጣው ልጆቻችን የተሻለ ደረጃ ለማድረስ ልጆቻችን ጥሩ ቦታ ላይ እናሳልፋለን ብለን በማሰብ የተሻለ ትምህርት ቤት እናስተማራለን ብለን አላህ የማይወደው የሚጠላው ተግባራቶች ወይም ደግሞ ለነሱ ስንል ብዙ ነገር ልናርፍ እንችላለን። ልጆች ሐቅ ነው፣ ጌጥ ናቸው፣ ብዙ ነገር አላቸው። ግን በዛው ልክ ደግሞ እኛ አላህን እንዲጠቅሙ አድርገን ወይም ደግሞ አላህን በሚጠቅሙበት ማንነታቸው እንዲወጡ ትልቁን ስራ የመስራት ኃላፊነት አለብን። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም በልጆቻቸው ምን ያህል እንደተፈተኑ እናውቃለን።
ነብዩን ያክል ሰው ሐሰንና ሁሴን መስጂድ ሲገቡ ጁሙዓ ሰላት ላይ ኹጥባ እየخطቡ ቆመው እየተመለከቱ ምንድነው ያደረጉት? ኹጥባ አቋርጠው ነው ወረዱት። ኹጥባ አቋርጠው ወርደው ሁለት ልጆቻቸውን የልጅ ልጆቻቸውን ስመው ተመልሰው ወደ ሚንበር ነበር የወጡት። አልቻልኩም አለ ረሱላህ። ቤት ስሟቸው ነው የወጡት ግን መስጊድ ላይ ሳይዋቸው አልቻሉም። ለዚህ ልጆችን ሳይዋቸው አልቻልኩም ወርጄ ሳምኳቸው ብለው ይሄንን የቁርአን አያት ነበር የቀሩት ረሱላህ አምሳ ሰለም። አንድ ጊዜ ዘይነብ ልጃቸው ረሱል አሚን ሰለላሁ ዐለይሂ ወሰለም መስጊድ ላይ ሰላት እየሰገዱ ረሱላህ ስጁድ ላይ ያሉ ከላያቸው ላይ ተጫወት ነበር። ረጅም ሰዓት ቆዩ። ሱሐባዎች ተገረሙ። ምን ተፈጠረ ብለው ማሰቡ አዲስ ወይ አዲስ መመሪያ አዲስ ተዛዝ መጥቶ ነው ብለው አሰቡ። ነገር ግን አልነበረም። ነብዩ ሶላቱን ሲጨርሱ ምን ነበር ያሉት? ከላይ ላይ ዘይነብ ተቀምጣ እየተጫወተች ነበር። ጨዋታዋን እንዳላና ጥባት ጨዋታዋን እስክትጨርስ እየጠበቅኳት ነበር አሉ ስጁድ ላይ ረሱላህ ሰለላሁ ዐለይሂ ወሰለም። ሐቂቃ ልጆቻችን ላይ ያለን ፍቅር ለልጆቻችን ያለን ቦታ ለልጆቻችን ያለን ነብዩ ሰለላሁ ዐለይሂ ወሰለም ለዛ ነው ሐሰንና ሁሴንን ምላሳቸውን አፋቸውን ስትገብታ ያጫውፋቸው ነበር ይባላል። ሲስማቸው የተመለከተ አንድ አረብ ያ ረሱላህ እርሶም ልጅ ይስማሉ አሏቸው። ዳንታት ስማቸውም እንዲያሉት ረሱላህ ሰለላሁ ዐለይሂ ወሰለም እኔ ስም ያላቅም ሲል እኔ ምን አደርጋለሁ አላህ ከልብ ውስጥ እዝነት ነጥቆ ምን አደርጋለሁ አሉት ረሱላህ ሰለላሁ ዐለይሂ ወሰለም። እነሱ ብዙ ነገር ናቸው ብዙ ነገርም አላቸው። ከዚያ ጎን ለጎን እንደኛ የኛ ትልቁ ኃላፊነት እነዚህ ልጆች ነገር አገር ተስፋ ናቸው ለኡማው አለኝታ ናቸው የሚሆኑት። ዛሬ ከሰራንባቸው ዛሬ በትክክለኛው ትርቢያና አላህን እንዲፈሩ አድርገን ከቀረጽናቸው አላህን እንዲያውቁና እንዲረዱ አድርገን ካሳደግናቸው ዲናቸውን ማንነታቸውን አላማቸውን የተፈጠሩበትን አላማ ካሳወቅናቸው ለልጆቻችን ብዙ መልካም ነገር እንደሚያስፈልጋቸው ብዙ የተመቸሄት እንደሚያስፈልጋቸው እኛም እንጠቅማቸው ደግሞ ዛሬ ላይ እነሱ ለአኸራ እንዲበጁ ለትውልድ እንዲጠቅሙ ራሳቸውን ማንነታቸውና አገራቸውን መጥቀም እንዲችሉ እስላምን በልባቸው ውስጥ የመጀመሪያ ፍቅር አላህንና ዲናቸውን እንዲያፈቅሩ ትልቁን ስራ ስንሰራባቸው ነው። እነሱ ላይ ይሄንን መስራት ከቻልን ለትውልድ ትልቅ ኃላፊነት ተወጣን ትልቅ የቤት ስራችንን ሰራን። ይሄን መስራት ካልቻልን ደግሞ ኪሳራው እኛ ጋር ነው። ምናልባት ለአኸራችን መክሰሪያ ነገጧት አላህ ፊት ለመጠየቂያችን ምክንያት ሊሆኑብን ስለሚችሉ ምን ያክል ልጆቻችንን በትክክል አላህን እንዲያውቁ ዲኑን እንዲማሩ እስልምናን በህይወታቸው ውስጥ ትልቅ ቦታ እንዲኖረው አድርገው እንዲያድጉ እያደረግናቸው ነው የሚለው ነገር መሰረታዊ ጉዳይ ነው። ለዚህ ነው ትልቁ ስራ የሚሰራው እነሱን የተሻለ ትምህርት ቤት ማስተማር መልካም ነገር ነው። የተሻለ ዱንያና የተሻለ የተመቻቸው ሀብት እንዲኖር ማድረግ ከልጅ የበለጠ እንዲደሰት ማየት። ወላጆች በዱንያ ላይ አንድ ሰው ብቻ እንዲበልጣቸው ይፈልጋሉ። በባህሪያቸው ሰዎች ልጆቻቸው ሲበልጧቸው ይደሰታሉ። ከዛ ውጭ መበለጥን አይፈልጉም። ልጆች ካላቸው ቦታ ካላቸው ግምት ካላቸው ፍቅር እነዚህኛ እንዲበልጡን የምንወዳቸው ልጆች ግን በመልካም ሞዴል እኛን እንዲበልጡን ከኛ ተሽለው እንዲገኙ ማሰብ ነው። ለልጆቻችን ትልቅ ነገርን እናስተምራቸው። እኛን መሆንን አይደለም ከኛ በላይ መሆን እንደሚችሉ ማሳየት መቻል አለብን። ከኛ የተሻሉ እንደሆኑ መንገር አለብን። ያንን ስራ የቤት ስራውን እየሰራን ማለፍ የሁላችንም ኃላፊነት እንደሆነ እንድናስበው ለማስታወስ ነው። አንድ ዓሊም ልጃቸው ምን መሆን እንደሚመኝ ጠየቁት። ልጃቸው ምን ነበር ያላቸው? አባቴ ቢሳካልኝ እኔ እንደርሶ መሆን እመኛለሁ አላቸው። አባት ግን ለልጃቸው ምን ነበር ያሉት? ደነዕት ሒመተክ ነበር ያሉት። ውይ ምኞትህን አሳነስከው ውዳቂ አደረግከው። እኔ ግን አንተን እንድትሆን የምመኘው ከእኔ በላይ ስለሆነ ምኞትህን ከፍ አድርገው አሉት። ዛሬ እኔ ቆምኩበት ቦታ ላይ ቁሜ የምታየኝ አሊ ብን አቡ ጣሊብን መሆን ተመኝቼ ነው አሉት። አሊ ብን አቡ ጣሊብን ለመሆን ተመኝቼ ግን እኔና አሊ መካከል ያለውን ርቀት ተመልከተው አሉት። በመካከላችን ሰፊ ርቀት አለ። አንተን የመሆን ከተመኘህ በአንተና በሰይድን አሊ ብን አቡ ጣሊብ መካከል የሚሆነው ርቀት አስበውና ምኞትን ከፍ አድርገው ከኔ የተሻልኩነህ ለመገኘትና ሌሎችን ትልልቆችን ለመምሰል ሞክር አሉት። ልጆቻችን ይሄ ስሜት ውስጣቸው ላይ እንዲያድር በዚህ ስሜት ውስጥ እንዲኖሩ እንድናደርጋቸው ይህንን መልእክት ለማሳሰብ ነው። እነዚህ ልጆችን በጣም ወዳቸዋለሁ። አላህ ከኛ የተሻሉ ሆነው ለኡማው ለትውልድ ለሀገር የሚጠቅሙበት ኢልም እውቀት ኑሯቸው ማህበረሰቡን አማናቸውን ዲናቸውን እንደሚካድሙ ተስፋ አደርጋለሁ። አይደለም መሐመድ ኢንሻአላህ ሙተሲም ቢላህ እንደ ሙተሲም ቢላህ እንግዲህ ዋ ሙተሲማ የተባለ ነሽዳ እንዲነሸድላቸው አላህን እንግዲህ ኡማውን የሚታደጉ ኃይል እንዲያደርጋቸው አላህን ለምናለሁ። ዱዓ አድርጉላቸው ለኛም ዱዓ አድርጉልን። አላህ ኢኽላሱን ተውፊቁን ይስጠን። ልጆቻችን ዱንያ ላይ የምንፈተንባቸው አኸራ ላይ የምንቀጣባቸው ሳይሆን ዱንያ ላይ ለአኸራችን ቁረተ አይን ሆነው መሸጋገሪያ ድልድያችን በእነሱ ተርቢያ አላህ ጋር የምንቃረብባቸው እንዲሆንልን አላህን ለምናለሁ። እንግዲህ አላህ ሱብሓነሁ ወተዓላ ለሁላችንም ሷሊህ ልጆች ይስጠን የሰጠንም ሷሊህ አድርግልን መጨረሻችንን አላህ ያሳምረን። ኩቢ ሩመይሳ ቢንት ምልሃን ተቀተለሽ አይደል? ሩመይሳ ቢንት ምልሃን ኡሙ ስለይም የኡሙ ስለይምን ስም ነው የያዘችው። እንግዲህ በእስልምና ውስጥ ውድ መህር ያላት የአቡ ጠላሃ ባለቤት የነበረችውን ሴት ስም ይዘሻል ኡሙ ስለይም ኢንሻአላህ። ስለዚህ ከነዚህ ልጆች ብዙ ተስፋ እንጠብቃለን ብዙ ነገር እናስባለን። አላህ ይወደዳቸው ማሂሬ
ماهر اندسو ماهر اندميون تصفى درقانه ماهر بكتاب الله كما قال في الحديث رسول الله صلى الله عليه وسلم الله يدراشتو زي دمو عموتينا توفيق قالو نزي دمو جقنوش ناشتو إن شاء الله ولدتو عمار بن ياسير تقال لتاريخ إن شاء الله الله يدراشتو وداشتو هلن وليون دمو الشيطوش الله سبحانه وتعالى صالح لجوشتن لجوشتنم إسلام بمي فلقونا بتزن زبت بديتان نصدقاتشو نمرو وبالله التوفيق والسلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الذين كفروا وصدوا عن سبيل الله أضل أعمالهم والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم ذلك بأن الذين كفروا اتبعوا الباطل وأن الذين آمنوا اتبعوا الحق من ربهم كذلك يضرب الله للناس أمثالهم فإذا لقيتم الذين كفروا فضرب الرقاب حتى إذا أثخنتموهم فشدوا الوثاق فإما منا بعد وإما فداء حتى تضع الحرب أوزارها ذلك ولو يشاء الله لانتصر منهم ولكن ليبلو بعضكم ببعض والذين قاتلوا في سبيل الله فلن يضل أعمالهم.